ሶዳ ሬዲዮ ዛሬ ባለታሪካችን ገነት ናት። ለአራት አመታት ፍቅረኛ የነበረው ሰው ሐሙስ ተለያይተን እሁድ ሌላ ሴት አገባብለው ከነገሩኝ በኋላ ይቅርታ አድርጌለት በወልድለትም ልጅን ባክስ የተነጠኩኝ ነው የምትለው። ምንድነው የተፈጠረው ነገር? እስከ 6 ሰዓት ድረስ ሙሉ ታሪኩን አስደምጣችኋለሁ። ምን ተስኖት ይልማነኝ መልእክት ሰምተን እንመለስ። አስታራቂ የሬዲዮ ፕሮግራም በኢትዮ ኤፍኤም 107.8 አስታራቂ። ለአራት አመታት ፍቅረኛ የነበረው ሰው ሐሙስ ተለያይተን እሁድ ሌላ ሴት አገባብለው ከነገሩኝ በኋላ ይቅርታ አድርጌለት በወልድለትም ልጄን በአክስቴ ተነጠቅኩኝ የምትል ባለታሪክ እዚህ ስቱዲዮ ተገኝታለች። ምንድነው የተፈጠረው ነገር? ምንድነው ታሪኩ? ሙሉ ነገሩን አስደምጣችኋለሁኝ። ምንተስኖት ይልማነኝ ከኔ በተጨማሪ ቤዛዊት መሰለ ትገኛለች። እንዲሁ የስነልቦና ባለሙያ አማካሪ አዲሱ አለሙ እዚህ ስቱዲዮ ተገኝቷል። እንግዲህ በሚመለከተን ጉዳይ ባለታሪካችን ይዛ በመጣችው ነገር ማለት ነው እየተነጋገርን ለማጣራት ይህንን ፕሮግራም ለመስራት እንግዲህ የሚመለከታችኋል ምንላቸውም ሰዎች በሙሉ ለማናገርና ጉዳዩን ለመስራት ጥረት አድርገናል። ላለፉት አምስት ወራት አይደል እኛ ቢሮ ስትመጪ የነበረው ገነት? ላለፉት አምስት ወራት ጉዳዩን ስትከታተይ ነበር። ዋናው እኛ ጋር የመጣሽበት ጉዳይ የልጅሽ ጉዳይ ነው። ልጅሽ አሁን ስንት አመቱ ነው? አሁን 9 አመቱ ነው። ህዳር 12 10 ይሞላዋል። 10 ይሞላዋል ከአንድ ወር በኋላ ማለት ነው። ይሄ ልጅ በአክስቴ ነው በኔ የአባት ባባቴ እህት ነው የተነጠቁት። እንግዲህ ቃል በቃል አንቺ ማሳደጋት ቺም ልጅ አንቺን ስካልመረጠ ድረስ አንቺ ማሳደጋት ቺም ተብዬ ነው ልጄን የተነጠቁት። አሁን ልጄን አጥቻለሁ። በብዙ መከራ በብዙ ጣውረድ ያሳደኩት ልጄ ነው። ከዛ በተጨማሪ የገዛ ልጄ እንዲሰድበኝ የገዛ ልጄ እንዲመታኝ እደረግ ሁሉ ነበር እና ይሄ ነገር እንዲወጣልኝ በአስታራቂ ሬዲዮ ፕሮግራም በኩል እንዲረጋገጥልኝ መፍትሄ እንዳገኝ ፍትህ እንዳገኝ እፈልጋለሁ። እኔ የምፈልገው ልጄን ነው ብለሽ ነው ቢሮአችን የመጣሽው። ከዛ በጣም የሚገርመው ነገር ደግሞ ለአራት አመታት ፍቅረኛሽ ከሆነው ሰው ነው የወለድሽው። ይሄ ሰው እስከ ሐሙስ ድረስ አብሮሽ ነበር። ከዛ በኋላ ሐሙስ፣ አርብ፣ ቅዳሜ፣ እሁድ አገባ። እንግዲህ ከሁለት ቀን በኋላ መሆኑ ነው። እንግዲህ ከሁለት ቀን በኋላ ማግባቱን ከሰው ነው የሰማሽው። ከዚህ ሁሉ በኋላ ይቅርታ አድርገሽለት አብራችሁ መሆን ጀምራችሁ ልጅ ወልደሽለታል። ይሄ ልጅ ነው እንግዲህ በአክስትሽ እንዲነጠቅ የሆነውና ምንድን የሆነው ነገር የሚለውን በዝርዝር በእኛ ባለሙያዎች የምክክር አገልግሎትም ስታገኝ እንደነበር ቢሮ አውቃለሁኝ። ከመጀመሪያ ጀምሮ ይመለከታችኋል ምንላቸውንም ሰዎች በስልክ እያስገባን እያንዳንዱን ነገር አንድ በአንድ እንነጋገራለን። ባለታሪካችን ስለሆንሽ እኛ ጋር ስለመጣሽ በአስታራቂ ቢሮ ጀሞ ሚካኤል ቤተክርስቲያን እግዚአብሔር ይባረክ ህንፃ ሁለተኛ ፎቅ ላይ ለአምስት ወራት ክትትል ስላደረግሽና እዚህ ስቱዲዮም ስለተገኘሽ እጅግ በጣም አመሰግናለሁኝ። እኔ በጣም አመሰግናለሁ። ገነት፣ ምንድነው የሆነው? ባንቺ ታሪክ ውስጥ ያለውን ነገር እስኪ ንገሪኝ። ለአራት አመታት ፍቅረኛ የነበረው ሰው ሐሙስ ተለያይተን እሁድ ሌላ ሴት አገባ ብለው ሰዎች ከነገሩኝ በኋላ ይቅርታ አድርጌለት ነው ይሄንን ልጅ የወለድኩት። አሁን ልጁ 9 አመቱ ነው አይደል? 9 አመቱ ነው። 10 አመቱ ነው ይዛል። ህዳር 12 10 አመቱ ነው። ከወር በኋላ ምንድነው የሆነው ነገር እስኪ ንገሪኝ። የሆነው ነገር መጀመሪያ በቃ እንደማንኛውም ጓደኛሞች ነበርን። ያው ሐሙስ እንዳልኩ ድንገት በቃ ተለያይተን አራት አመት ጓደኛዬ ነበረ። በስራ አጋጣሚ ነው የምንተዋወቀው። ሌላ ሴት እንዳገባ እኔ ሰኞ ነው የሰማሁት። እሱ ሐምሌ 20 አግብቶ እኔ 21 ነው የሰማሁት። ሐሙስ አብረን አምሽተን ነበር። አማምሸት ማለት አብረን በቃ እየተዝናኑ ምናምን አብረን አምሽተን ምንም ምልክት የለውም። ምንም ነገር እንደማያገባ ምንም አላወቅኩኝም። ላልተወሰነ ጊዜ እረፍት ልወስድ ስራ ላልመጣ እችላለሁ አለኝ። ከዛ ያው እንደ ሳይንስ ነገር አፍንጫውን ስለሚያመው እውነት መሰለኝና እሺ ብዬ አልኩት። ሰኞ ስራ ሲሄድ ለምን ተዘጋ ሱቁ ብዬ ስጠይቅ እንዴ አላወቅኩም ለማለት ነው ምናምን ብለው አካባቢ ያሉ ሰዎች አሹፉብኝ። ሲያሹፉብኝ በቃ በጣም አዝኜ እንደ ወደ 2 ወር 3 ወር እንጀራ መብላት አቅቶኝ ጸበል እየጠጣሁ መቋቋም አቅቶኝ በቃ ቤተሰቦቼን ሁሉ ነው የረበሽኳቸው። ማለት በድንጋጤ ይዞኝ ነው እና በወቅቱ ወደውም ስለነበር ከዛ የዛን አክልም ሳልቆይ በቃ በዝም ቤተክርስቲያን አንድ መንገድ ለመሄድ 3 ጊዜ 4 ጊዜ ድንጋይ እየፈለኩ ቀመጥ ነበር መቋቋም ስላቃተኝ ማለት ነው። እና ሰውነቴ ምልቅ ብሎ በጣም ተጎዳኝ። ከዛ እሱ ከወራት ምናምን በኋላ ስራ ቦታ ሲመጣ እኔም ስራዬን ለመጀመር ሞከርኩኝ ያረጋጋኛል ብዬ ስላሰብኩ ማለት ነው። ስጀምር አንቺ እንዲህ ነው እንዴ ሰው የሚወደደው? ቢያንስ ራስሽን ነው መጀመሪያ መውደድ ያለብሽ፣ ለምን እንደዚህ ትሆኛለሽ ምናምን ብሎ ራሱን ትናለኝ። በቃ እንጀራ መብላት ግን ያው እዛም ድረስ አልቻልኩም ነበር። ለምን እንዲህ እንዳደረግ አልነገረሽም? ለምንድን ነው ብዬ ስጠይቀው ያጎቴ ልጅ
ልጆቼ ያጎቴ ልጆች አሳስተውኝ ነው አለኝ። በቃ እንደቀላል ነገር በቃ እኔም ውስጤ ፍላጎት ስለነበረ አመልሰን አብረን ሆነን አንድ አመት ከምናምን እንደቆየን እኔ አረገዝኩኝ። ሰርቃ አረገዝኩ ብዬ ስነግረው በቃ ደስተኛ ነው የሆነው። በሰዓቱ ደስተኛ ሆነ። በቃ ጥሩ ነው ምናምን አለ። ግን ትንሽ ያልጨረስኩት ጉዳይ አለኝ አለና ቀለል አድርጎ ዝም አለ። ከዛ እንደሱ ዝም ካለ ደግሞ በቃ ኮስተር ምን እያለ አለማናገር መዝጋት ምናምን ማክሮፍ አመጣ። ሲያመጣ አራት ወር ሆነኝ እኔ እርጉዙኝ ማለት ነው። መጀመሪያ ትንሽ ያልጨረስኩት ጉዳይ አለ ስላለኝ ተረጋጋሁኝ። አራት ወር ሲሞላው 1000 ብር ሰጠኝና ሂጂ እና አስወጪው አለኝ። እሺ ብዬ የት ነው እኔ እኮ እንደዚህ ነገር አላውቅም የት ምናምን ብዬ ስንት ስለው ባልሳ ሆስፒታል ጥሩ ነው የሚሰሩት፣ ሂጂ ባልሳ ሆስፒታል ዲሽ አስወርጂዋለሁ። ከዛ አንድ ታናሽ እህቶቼን በቃ እንዴት አራት ወር ሙሉ ችለሽ እንደዚህ ታመሽ? ሱካር ይዞኝ በጣም ያስመልሰኝ ነበር፣ በጣም ታመም ነበር። እንዴት እንዲሆናል ብለው ሄድኩኝ። በቃ ባልሳ ሞከርኩኝ። ፈረንጆች ናቸው እንዴ መነጋገር አልቻልም። በአስተርጓሚ ሰውነቷ በጣም ጥብቅ ነው፣ ማስወረዳ ትችልም፣ የመብለዷም ነገር በጣም ጥብቅ ነው። እግዚአብሔር ናት። ለምንድን ነው እንደዚህ የሚሆነው የመጀመሪያ ልጅ ከሆነ ብናም ብለው በጣም አዘነች። ፈረንጆቹ ምኑ ለምን ታስወርጃለሽ? እንደምን ብለሽ ተለማመጪን አሳድጊው አለችና ለመለማመጥ ምናምን እድሉ የለኝም አያናግረኝም። እኔም በቃ መጀመሪያ የተበደልኩት በደል ውስጥ እያለ ድጋሚ ይሄን በደል ሲያደርስብኝ አላቀለሽም ሲለኝ በጣም ደነገጥኩኝ። ቤተሰቦቼንም አፈርኩኝ። በጣም ተሸማቀቄ አፈሬ ዝም አልኩኝ። ወደ 6 ወር ምናምን ሲሆን አሁን ልጄን ወሰደችብኝ አክስቴ ለሌላ አክስቴ ማለት ነው ሚዜ ሁኛት ብላ ጠየቀችኝ። ያው በጣም ቀጫጫ ስለነበርኩኝ እርግዝና ያስታውቀብኝ ነበር። አይ እኔ አልችልም አልኳት። ሌሎች እህቶች የሆነ እኔ አልችልም ብዬ ስላት ለምንድን ነው የማትሆኝ ብለው አይ እኔ እሱ ሰርግ ሲደርስ እሷ መስከረም 23 ነበር የምታገባው አልችልም አልኩኝ። መቀስቀሳ ድረስ 8 ወር ምናምን ስለሚሆን በእርግዝና ያስታውቅብኛል አልሆንም አልኩና እምቢ አልኳት። እምቢ ስላት ለምንድን ስቴክ አጥብቃ እርጉዝ ነኝ ብዬ ነገርኳት። እርጉዝ ነኝ ከዛ በፊት ብዙም አክስቴን አላውቃትም፣ በባህሪም ብዙም አንግባባም። ከዛ እርጉዝ ነኝ ብዬ ስነግራት ለምንድን ነው ማን ነው ምናምን ስለኝ ዛ እንዲህ አይነት ሰው ነው በቃ ተይው አላውቅም ብሎኛል። እና እኔ ስለምሰራ በቃ በራሴ መንገድ አሳድጓለሁ። እዚህ ቤት መሆኔ ለጊዜው ያስጨነቀኝ እናትና አባቴ ቤት በጣም ጠባብና ትንሽ ስለሆነች ብዙ እህትና ወንድሞችም ስላሉኝ በቃ ይሄን ያስጨነቀኝ ብዬ ነገርኳት። እዛ እንዴት ነው ሁለት ጊዜ እንዴት ይጎዳሻል ምናምን ብላ በቃ ብልህ ሄዳ እሱን አናገረችው። እና የዛን ጊዜ እኔ ረዳችኝ ስለመሰለኝ እኔም ነፃ ሆኜ የቀረብኳት ያ እየነገረችኝ እያስረዳዋት በቃ በወቅቱ ቀኔም ሲደርስ ከሱ 20,000 ብር ተቀበልኩ ያለችኝ። በሰዓቱ 20,000 ብር ተቀብላ የ6 ወር የቤት ኪራይ ከፈለችልኝ፣ ጠረጴዛ ነው ወንበር ገዛችልኝ። ምና እዛ ቤት ውስጥ መኖር ጀመርኩኝ። እዛ ቤት ውስጥ እየኖርኩኝ 4 ወር አክል መኖር ጀመርኩኝ። ብቻዬን ስለነበርኩ በጣም ፍርሃት ይዘኝ ነበር። በጣም በቃ ይጨንቀኝ ነበር እዛ ውስጥ ሰው ማለት ነው። ምንም አያናግረኝም የለም ምንም፣ ሁሌ ተቆልፎብኝ ነው። እኔ ከብዙ ውፍቶችና ወንድሞቼ ተንጫጭቼ ነው ያደግኩት። እዛ ግን ብቸኝነት ከበደኝ እና እኔ እዚህ ቤት መኖር አልቻልኩኝም። በጣም ነው ፈራው፣ እንቅልፍም አይወስደኝም ፈራው። ሁሉም በር ኮንዶሚኒየም ስለሆነ ታችኛው ላይኛውን በር በተነካ ቁጥር ጊዜ ተከፈተኝ መሰለኝ ይፈራለሁ ብዬ ስነግራት፣ ኧረ እኔ በተቀበልኩልሽ ብር ነው የተማግቼ፣ በተቀበልኩልሽ ብር ቤተሰቦችሽን ለመርዳት ነው እንዴ? ቤተሰቦችሽ ጋር ይዘሽ ለመግባት ነው? በቃ ይሁን እናቴ ጋር ልግባ። እናቴ ጋር የነበረው ጫጫታ ነው ያለው፣ እዛ ይሻለኛል። ምንም ቢሆን ምንም ይሄ ልጅማ እዛ ቤት አይገባትም፣ ይሄ ልጅ እዛ ቤት አይገባትም ማለች እና ሌላ ለእሷ እናቷ ቤት ነው፣ ለእኔ አያቴ ቤት ነው፣ እዛ ግቢ ያለችኝ። እዛ ቤትም ስገባ ያው ሌላ ብዙ የሚያደርጓቸው ተንኮሎች አሉ። በቃ መጥተው እንደፈለጉ ይሳደባሉ። ሁለት ናቸው ታማሞቹ፣ አንድ ወንድም አላቸው ለእኔ፣ እሱም አጎቴ ነው። እሱም ሲወጣ ሲገባ ይሳደባል፣ ልጁን ያመነጭቀዋል፣ ይወረውረዋል። በቃ አንድ አመት ከአንድ ወር ሲሆን በቃ ምርር አለኝ እና ጥቼ ይወጣል። በቃ እዛ ቤት ስገባ ያጠቃላይ አገልጋይ ነው የሆንኩት። በብሬም ብሬን እሷ የምትቀበለው የምቀበለው ነገር የለም። በብሬም በጉልበቴም አገልጋይ ነው የሆንኩት አጠቃላይ። ከዛ አንዳንድ የጎረቤት ሰዎችም እንዲ አንቺ ምንድን ይሄ ስንት ሰው ሞቶ የተዘጋ ቤት አንቺ ምንድን ነው እንደዚህ እንትን የምትይው? ዝገብተሽ በር ከፈትሽ ስለጠበቅሻት ልታከብርሽና ጥሩ እንትን ልልሽ ነበር። በር ከፍተሽ ጠበቀሻት፣ ገና ደግሞ ስድብ ግልምጫ። በቃ እኔ ሁሌም እሷ ስመጣብኝ መሽቆጥቆጥ፣ መሮጥ፣ ቡና ለማፍላት ምናምን ልጁን ልቅቅ አረገዋለሁ። ግን እንደዚህም ሆኖ እስከ 4 አመት ድረስ ለልጄ የሚገባውን እንክብካቤ ስሰጠው ሳሳድገው ነበር ብለሽኛል። እንደዚህ መሆን ከአራት አመት በኋላ በቃ ልጁ ሽንት ምንም ሲያቆም እንትን ሲል እኔ ጋ ይተኛ ሳል ይዞታል። አንቺ ጋ ይበርዳል፣ እኔ ጋ ይሞቃል ምናምን ወደሷ ተሰበው ጀመር። አንድ ብርድ ልብስ ያለኝ ብርድ ልብስ እንኳን ገፋኝ፣ እሱ ልጁ እንዲለብስ ከኔ ገፋ ወሰደችው። በሱም በጣም ምርር ብዬ አልቅሼ በቃ ሌላ መግዛትም አቅም ስለሌለኝ አልቅሼ ተውኩት። በቃ የምታደርገኝ ነገር በቃ ልጁንም ከዛ ከአራት ዓመት በኋላ እያደገ እየርገ በቃ 7 ምናምን ሲሆነው በተለይ ማለት ነው በቃ ሂድ በላትና ና በቦክስ በላት። አሁን የሆነ ነገር አልሰራችልኝም አልሰጠች የሆነ ነገር ምግብ ሰርች የሰጠው ማለት ነው አይጣፍጥም በላት አይጣፍጥም በላትና እዛ በረንዳ ላይ ወርውረው ያመጥ ምግብ አጋጣሚ ጾም ሆኖ አንድ ግቢ ነው የምትኖሩት? አንድ ግቢ ነው የምኖረው። ልጁም እዛው ነው? ልጁም እዛው ነው። ሁላችንም እዛ ነን። ሌሎች የሚመጡ እህቶቿ እንግድነት አሉ። በቃ እነሱ 4 ናቸው ልበልክ። በቃ
ባለቤቷ እንደ ልጅ ከፍ ያለች ያለች ሌላ ህቷ ተባብሮ ነርስ መርስ እየተቀናጁ ነው እኔን የሚያናድዱኝ ማለት ነው። እሷ እንደውም እንተላለች ፑ አንቺም ብሎናት እኔ የሱ ናት ብሆን የዚህ ልጅ የሱ ልጅ እንደሆነ ባቅ አባትየውን ማለት ነው እኔ እሱን ጡት ይዣል አጣም ነበር እና ምን ይሁን ይሙት ይሄ ልጅ ሳይፈልግ ተወልዶ ለምን እንደዚህ ታያለሽ ፑ አንቺ እናት ነሽ በትም ተልወልደ አንቺ የእናት ሲምቦል አንቺ ምን በቃ ካፋ ማይወጣ ማትሰድበይ ነገር ይሄ ይሄን ሁሉ አጭ ይሄ ያለቀስኩ ያልቀስኩ ኖርኩ ኖርኩና አንድ አመት ሲሞላ በቃ አልቻልኩም ጥየውጣ ጥዮትቼ ሶስት ወር ህቴ ቤት ኖሬ አሁን ያለውባት ህቴ ቤት ኖሬ መልሳ ለምን ወሰደች መልሳ ለምን አስተወሰደች ከህቶቼ ሁላን ያጣላችኝ አንቺ እኛ ጋር የመጣሽን ከኛ ጋር እንትና መልሰሽ ሷ ጋር ትመለሻለሽ እኔ ግን በጣም ለምናኝ ስትወሰደኝ ሰፋ ያለ ቦታ ስለሆነ ልጁም ስለሚወዳት እሺ ብዬ ገባሁኝ ህቶቼ በሙሉ አቆረፈኝ እናቴም አባባቴ ሙሉ ላብሽ ቅጥቅጥ አድርገው አቆረፈኝ ለምን እንደሆነ ለዚህ የምታደርጊው በሚል ማለት ነው እኔ ግን ስለለመነችና ለልጁ የተመቸው ቦታ የተሻለ ቦታ ያሳደኩ ስለመሰለኝ ነው እዛ ገይርኩት ከዛው ቃ ይሄ እንደዚህ ያለ ብርም ተወስዶ ሷናት ከአባቴም ተቀበለው ማለት ነው ከልጅ አባቴም ተወስዶ ሷናት አራት አመት ምናምን ሲሞሎ ድረስ የሆነ ወቅት ላይ እኔ ስራ ገባሁኝ በስራ ሲከፈለኝ 380 ብር ነበር ደሞዝም ይከፈለኝ በራሱ ቤ በራሱ ጥጭ ድሮ ይሄን ብር አጣቂው ነበር የራበኝ የጠማኝ በቃ በሱ ብር እንደሆነ ነበር 11 ሰዓት እንኳን ደርሶ ገብቼ መሰራውን ለሷ ቡና ማፈላው ምናምን ነው እንጂ ማስበው ሌላ ማስበው ወደ እንደ ሰው ልዝናና ልውጣ እንዴት እንዴት ቤተሰቦቼ ጋር ልሄድ ምንም የሚለው እንዴ ይሆኑ ግን ለምንድነው ማለት ልጅሽ እንደዛ ቀድም እንዳልሽኝ ይሄድ መታት ሄድ እንደዚህ ያደርጋት ለምንድነው አክስሽን ነገር ያ በቃ እኔ ከኔ አነ በጆሮዬ ነው የሰማሁት ለምን ግን እኔ አኩል ነው እናሳድገው እንዳንተም እኮ ተወቃሽ ነው ተላቹ አሳዳጊኮ አሳዳጊ በደለው ይባላል እንደዚህ ይባላል ለምን እንደዚህ ታረጋላችሁ ብዬ በጆሮዬ ነው የሰማሁት አሙስ ቀን ነው እንደዚህ ቺፕስ ስሪሊ ምናምን ብሎኝ እሺ ብዬ መጣው በቃ አልኩ ስራ ጥቼ የሆነ ስራ ፈለጋው ጥቼ ነበር መጣው ስመጣ ስል ስትመጣ ጠብቀ በቦክስ አጣልፋት ብለው እሷ ቤቷ ሄደች ሌላ ህቷናት ልክ ስገባ ነይ ሰርፕራይዝ አለ ስሪን ደሞ ምን ሊነግረኝ ብዬ ዝቅ አልኩኝ ዝቅ ስል በቃ ሁለት አይኔ ላይ በቦክስ አጣልፎኝ ሮጦ ሄደ በቃ አይኔ እንዴት ተጎልጎሎ ስቀጥራ አብጦ አልቅሽ ሌላ ጎረቤት አንተ ግዜሽ አቀጠቀጩ አቆረጥጩ ለምንድን እንደዚህ እስኪመታሽ ድረስ እድል መስጨ ምናምን አለች እቴም አጋጣሚ ገባሽ ይብላል ደውልልኝ ስትል ይሳልቅስ ሰምተን እንዴት ይማታል እንዴ ሁሉም በቃ እንዴት ይማታል ብሏት ይሄ መታት በላት የተለመደ ነው ምግብ እሺ ብላ አትብላላት ወርወርባት የተለመደ ነው ይሄ ምን ይዘሽ ለምንድን ነው ያልወጣሽው ለምንድን ነው አሁን ይሄ ሁሉም ይደርስብሽ ከሆነ በልጅሽ ነው አይደል ያንቺ ልጅ ነው ስለዚህ በቃ ልጅሽን ይዘሽ የራስሽን ስራ ይወጣት ነሽ ያየሁሽ ስለሆነ ነው ለምንድን ነው እዛ መኖር የመረጥሽው እዚህ መኖር የመረጥኩት የቤት ክራይ መክፈል አልችልም እሱ በሚረዳኝ ብር ነው መኖር ያ 380 ብር ነው ደሞዜ እሱ ምን ትሚለው እሷ ናት የምትይዘው በቃ ይሄ ለውተት ይሄ ለንት ብላ በሱ ልክ ተጨርሷለች በቃ በሱ ጋር ስለሚያልቅ እኔ ጋር የሚደርስ ነገር የለም ቤት መከራየት አልችልም የተሻለም ስራ ብሰራም ዱቄ ፋብሪካ ውስጥ ነበር መሰራው በመሰራም ሰዓት በቃ ምንም በቂ ነገር ላገኝ አልቻለሁ ልጅሽ እናቱ መሆንሽ ነው ያቀም እና እኔ እናቱ እኔኝ እናትክ ስለው እናቴ አይደል እናቱ መሆንሽ ማረጋግጠው አለኝ እንደውም እሱ ማለት ነው ዴን የተመረመረሽ ኩል ታሳውቅሽኝ ነው እንጂ እኔ እናቴ አይደለሽም እኔ እሷ ሰራተኛችን ናት ብላኛለች እንዴ ሰራተኛ ትሉኛለች እኔ የወለድኩት እኔ አይደለሁም ወይስ እሷ ነው ማሚላት ባለቤቷ ነው አባ ሚለው እኔ ሰራተኛችን ነው ማለት በቃ ምግብ ሰርቼ ምን ብዬ ልብሱን አጥቤ ስለምሰጠው በቃ ሰራተኛችን ናት ብሎ ደምድሞ ተቀብሏል እሱ ሰራተኛችን ናት እናቴ እንኳን ካየችው ማለት አራት አመት አምስት አመት ያልፋል ይዤው ሊሄድ ካልኩኝ እንዳይሄድ የሆነ ዘዴ ፈልገው እናቴ ቤትም ከእህቶቼ ልጆችም ከጓደኞች እንዳይግባባ እንዳይገናኝ ይከለከላል ለምንድን ነው አክስትሽ ሌላ ልጅ የላቸውም ለምንድን ነው ይሄንን ማድረግ የፈለጉት ያው እኔ እንጃ ልጁን በአጠቃላይ የራሷ ማድረግ ይሁን የምትፈልገው ከጥቅምም አንጻር ይሁን ከምን አንጻር እንደሆነ አላውቅም ከጥቅም አንጻር እንደሆነ ሁሌም ብር ትቀበላለች ትወስዳለች አትጠይቂ ብር እንኳን ብዬ ጠይቀታል ለምንድን ነው እሱ ጋር የምትሄጂው ለአንቺ የምትቀበዩ ብር እኔ መቀበል የሚገባኝ ነው ልብስም ቢሆን እኔ እገዛለታለሁ ከልጅሽ አባት ማለት ነው ከልጅ አባት እኔ መቀበል እችላለሁ እኔ ተቀብዬ እኔ መግዛት እችላለሁ ምንድን ነው መርካቶ ላይ ቆሞ እኮ አንድ ሱሪ አንድ ኬኔትራ ምናምን መግዛት እኔ ማያቅተኝም ስላት አንቺ የምትገዢው ምንድን ነው እንትኑ አልጠበቀ ነው ብራንድ የለውም ምናምን ትለኛለች በቃ የደረጃ ያልጠበቀ የምትገዢለት ምናምን ትላለች ግን የእህቶቼ ልጆችም የሚገዙት እኔም የምገዛው ተመሳሳይ ነው እሷ ግን 1700 ብር የሚገዛ ልብስ 1700 ብር እንደገዛቸው እያወቅኩኝ ሄዳ ከሱ 4000 ብር ትቀበላለች ይረዳል ማለት ነው የልጅሽ አባት ይረዳል ስለዚህ አንቺና አክስሽን ያጣላችሁ የልጅሽ አባት ለልጅሽ የሚረዳው ገንዘብ ነው ማለት ነው እሱ ለመጀመሪያ ለሷ ነበር የሚሰጠው በመሃል እኔ መራብ በጣም ሲቸግረኝ ለምንድን ነው ላንቺ የሚሰጠው አልኳት እንደሱ ሆኖ ብሩ ቀሪቀሪው እየተጠራቀመልሽ ነው ትለኝ ነበር ቀሪቀሪው እየተጠራቀመልሽ ነው ስትለኝ እሺ ብዬ አመት ሞላና 12000 ብር ይኖረኛል ስጪኝ አልኳት እሱን ስጠይቃት
520 ብር ሰጠች ያለሽ ነው ለምን 12000 ብር ነው ብለሽ ነው የተጠራቀ በአመት 1000 ብር ተጠራቀ ለምን ሰው ተጠራቀምልሻለች አንቺ ለምን የልጅሽን አባታ አታናግሪው እኔ አላናግረው ነበር በሰዓቱ አታናግሪው እሱ በቃ ያለሽ ነገር በጣም በቃ እሱን ለማናገር አይደለም ማየት በጣም ያሳፍራል እሱ በጣም አዋርዶ የተናገረው በቃ አስገድዳኝ ነው ብሎኛል እንዲ ብሎኛል ቆርብ ያለው ነው ብሎኛል በቃ ያላለችው ብዙ ነገር አስገድዳኝ እኔ ደፍሬው ማለት ነው አንቺ ደፍረሽ እኔ እሱን ደፍሬው አይነት ነው እንጂ 5 አመት ጓደኝነት ምናምን በሙሉ ክዶ እሱ አስገድዳኝ ነው ብሎ ነው ያ ለሷ ይነገራት ከዛ እኔ ከዛም ወዲህ በልጁ ምክንያት አናግረው ነበር ግን ይሄን ነገር አይ እሷ ብዙ ነው የምታወራው ስለኔም ብላንቲ ስለ ላንቲም ለብዙ ይነገረሽ ይመጥፎ ነገር አለ ነው ያለኝ ግን ይሄንን እሷ አቤት ሰግባ ለሷ አናግራትም ያው ዝም ብዬ አሁን ልጅ ሸክ ነው ያለው ልጅ አክስቴ ጋር ነው አሁን መጨረሻ ከአክስቴ ጋር የወጣሁት ማለት ነው ብዙ ያ ካደረገችኝ ነገር ሁሉ መጨረሻ ቀመጠችና አሁን ኮሮና ከመጣ ልጁ ከኔ ጋር ምግብ እንዳይበላ አደረገችው አምስት ወር ነው እንደ አሁን ኮሮና ከመጣ ጀምሮ ትምርቴ ሲዘጋ ምግብ ከኔ ጋር እንዳይበላ አደረገችው መጀመሪያ ለቅሶ ቤት ይዛው ከረመች ለቅሶ ቤት ይዛው ከርማ ስትመጣ እንዴት እንደዚህ አይነት ልብስ ለብሶ ይመጣል እንዴ ነው ዲቆሾ ምን ተሰራ ነበር ስለው መኪና ከሌን መኪና አጥብ ነበር የከሌን ጉድ እንኳን ሲፈርስ ብረት ሸከም ነበር አጥንት ተሰብሮ እንትን ፍሪጅ ከተ ነበር እንዴ አንተ እዛ ቤት አገልጋይ ነህ ምንድን እኔ ከቧንቧ ላይ ውሃ ጠጣኝ ብለው ውሃ ያጠጣኝ እንዳትላካት ጉልበት በዝበዛ ነው ትሏልሽ ለኔ ለሱ ግን ለዛው ስለለቅሶ ቤት ግን ማላደርኩ የብር 50 መንገድ በድሮ የትና የትሄዱ እንትን የሚባል ሰፈር ዳቦ ገዝቶ እንደሚያመጣ ሁላ ነገር ይሄ አንተ እንዴት እንደዚህ ከግቢ ወጣማ ታቅ እንዴት ነው በቃ ፈቀደችልኝ ሄድኩኛል እኔ ሲመጣ ሰው ልብሱ ቤንዚል ያጥንቱ ምናም መረቅ ምናምን ልብሱም ጫማው በጣም ቆሽሿል በጣም አፈርኩና እንዴት ነው እንደዚህ አርጋችሁ ይዛችሁት ምት ዝግና አጣጣጥ እንደሆነ ጠብ ምን አገባሽ ከዚህ አሁን እንደው ማቅሙ ደርሷል እሱ ራሱ ያጥባል ይዝን ግዜ እሱ 9 አመቱ ነው ይሄን ስትለኝ እሱ ራሱ ያጥባላለች በዚህ ስትጨቃጨቅ በጣም ተናድጄ እንዴት እንደዚህ ታረጋዋለች እኔ ለኔ ውሃ መጠጣት የሚከለከልልች ወይተም ወስዳ እንዴት እንታረጋዋለች ብዬ በቃ በጣም አኮረፍኳት በጣም ተናደድኩ ይዛን ግዜ ልክ ወዲያውም ኮሮና መጣ ከኔ ጋር እንዳይበላ ምግብም እንዳልሰራ ምንም እንዳደረገች ካደረገች በኋላ ያባቱን ብር በኔ ደብተር ቁጥር እንዲላክ አድርጊ አለች አላደርግም አልኳት አላደርግም ምን ማለት ነው አንቺ በመሰሪው ቢ ልጁ በዚህ የሚሰራው እኔ በመሰራው ይበላል ስትለኝ እንዴት ነው እንደዚህ የሚደረገው እኔ እኮ እናቱ ነኝ ከተረፈም እናቱ ልጅን ትራፊ እኔ ይበላልው ባልበላም ደግሞ ቢቀርብኝ ለሱ አማልቼ እየሰጣለሁ ከራሴም በሰራውበትም አበላለሁ ብዬ ነገርኳት ስነግራት በቃ ታዩ ካንቺ ጋር ጨቃጨቅም ብላ እናቴ ጋር ሄዳ እቺ ሸክም ልጅሽን አውጪልኝ ከቤት እኔ ግን ቢገርም ነገር ከልጅነት እስከ ወቀቴ ሸክም ተብዬ አላቅም በልጅነትም ሰርቼ ነው ቤተሰቦቼን ተጠቅሜ ነው የምኖረው እንጂ በጣም አሁን ድረስ ሰራለሁ ድሮም ሰራለሁ እኔ እግዚአብሔር ይመስገን ጉልበት አለኝ ምንም ሰራለሁ ግን የተስተካከለ ቦታ ነው የተስተካከለ እንትን ስለሌለኝ ልጄንም ወሰደችብኝ ልጁን የወሰደችው መጨረሻ ላይ እሱ ለእናቴ ስትላት እሺ እሺ ከዛ በኋላ መጨረሻ ላይ ምን አደረገች ለእናቴ ስትነግራት እናቴ እንደገረች እናቴ እንዴት እንደዚህ ስትባይ ድረስ ተቀመጫለች ሰው ቤት 9 አመት ተቀመጠች በቃ ማራጭ ፈልጊ ስትለኝ እንደዚህ ውጪ ብላኛለች ምናም ብዬ ለሱ ነገርኩት ስነግረው በቃ ታገሺ አንቺም ከመሰሪው እኔም የተሻለ ትንሽ ሳንቲም ጨምሬሽ ወይ ተከራይተሽ እንድትኖሪ አደርጋለሁ አይዞሽ ምናምን አለኝና እሺ ብዬ ሰኔ አንድ በቃ ምንም አላልኳትም ልጄን ይዤ ወጣሁኝ ልጄን ይዤ እህቴ ቤት ሄድኩኝ አንድ ሳምንት 15 ቀን ነገር ይዤው እንደተቀመጥኩኝ እሱም በጣም አስቸገረኝ መሄድ ፈልጋለሁ እዚህ ጋር ሰፊ አይደለም እንደዛ ግቢ ምናምን ብሎ በጣም አስቸገረኝ ነበር ተለማምጭ አልቅሼ ሹሩሩ ብዬ አስኩት ከያስኩት በኋላ መጣች ብለው ከደጅ የእህቴም ልጆች እሱም አየዋት ከዛ ወይኔ መጣች ብለው ተራርጦ ሲወጡ ማን ነው ብዬ አየት አድርጌ መለስ አልኩኝ እሷ እንደሆነች አውቄያለሁ ማለት ራሷ ሳትሆን ሌላ እህቷ ማለት ነው ገባችና ጸጉሩን ላስቆርጥ መጣ ብላ ይዘወጠች ይዘስተውጣ በጣም በቃ እንደ እብድን ያደረገኝ ፎቅ ነው ሶስተኛው ቀን እንደዚህ ራሴን አፍርጬ እንድመሞት ነው የፈለኩት በሰዓቱ ለምን እህቴ የሶስት ጊዜ ታናሽ ናት ሶስት ልጅ አቀፋ እህቴ ትይዛለች እኔ አንድ ልጅ ግን ላለመያዝ እኔ ተከልክዬ እሷ አንስታው ሰደች ለምንድን ነው የምትወስጂብኝ ግን ከዚህ በኋላ አልኩኝ ስልክ ዝደውል በቃ እናንተ እንደ ዘመድ በነጋገርና ማመን አልቻላችሁ ማለት በህግ ነው በቃ መጠይቃችሁ ከዚህ በኋላ ስል ባለቤቷ ስልኩን አንስተው አንቺ ምን ህግ ያቀሻል ምን አለሽና ነው ሰው ምንም ለሌለው ሰው ህግ ምንም የሚዳኘው ነገር የለም ምንም እንትን የምትይው ነገር የለም ብሎ እሱ አላግጦብኝ ዘጋ ስልኩ ማለት ነው ህግ ለኛ ነው የሚፈርደው እኛ ማብረና ሳድገናል በሚል ማለት ነው አሁን ደግሞ አባቱ ጋር ሄጄ ብር ቀበላለሁ ብላ ስትል ብላ ደወለችልኝ በመሃል ጸበል ሄጄ ነበር ትንሽ ራሴ ራሞኝ ማለት ነው አንድ 15 ቀን ምናምን ጸበል ቆይቼ የመጣሁት ወደ ጁሩ አርሴማ ምናምን አሁን እዛ ቆይቼ ስመጣ ደወለችልኝ ስደውልልኝ በቃ እዛም ጸበል ሞኜ ልጄ በጣም ድምጹ ምንም ስለናፈቀኝ ደውዬ አቡዬ ደህና ነህ የት ነሽ ምናምን እያለ እንትን አለኝና
ባለቤቷን ያናገረኝ እሷን አላናገርኳት። ከዛ በኋላ ስመጣ እሷ ደወለችልኝ። መጣው ማይባልም እንዲህ ማይባልም ምናምን አለችኝ። አዎ መጥቻለሁ፣ ግን እኮ ለምን አትገቢም አለችኝ። አልገባም፣ እዛ መግባት አልፈልግም። ለምን? የደረሰብኝ ነገር ከአቅሜ በላይ ነው። እንጀራ ጋግሬ እንዳልበላ መብራት እያጠፋች ምን እያለች በቃ ብዙ ነገር ነው የምታደርገው። ውሃም ስቀዳ ውሃ ዝጊ። አሁን ልጅሽን ነው ማግኘት ያልቻልሽ? እኔ ልጄን ነው ማግኘት ያልፈለኩ ያልቻልኩት። ልጅሽን ነው አሁን? እሷ አናግረናታል፣ ቢሮ መታ አናግረናታል፣ አንቺን በተደጋጋሚ አናግረንሻል፣ ቢሮ ድረስ መታ ጉዳዩን እንድታስረዳን ጥረት አድርገናል። አሁንም መስመር ላይ በስልክ እንድትገባ ጥረት እያደረጉ ነው። ከሞከሩና ከተሳካላቸው እነሱን ለማስገባት ጥረት እናደርጋለን። እንግዲህ አክስትሽን ማለት ነው። ለምንድን ነው ልጅሽን ለመስጠት ፈቃደኛ? አንቺ ስለም እናት ነሽ እንግዲህ አሳድጌዋለሁ እያልሽ ነው። ምንም እዛም እዚህም እያለ ደግን አንቺ አጠገቡ ነበርሽ አይደል? ዘጠኝ ዓመት አብሬው ነበር፣ አጠገቡ ነበር። ስለዚህ ልጅሽንም የመውሰድ መብት እንዳለሽ እያወቅሽ ይህንን እሷ ልትከለክልሽ የቻለችበት ምክንያት አሁን ያላሳደገችውን ልጅ መውሰድ አትችልም ተብያለሁ ብለሽኛል። በትክክል አላሳደግሽም ወይ አንቺ? እኔ በትክክል አሳድጌያለሁ። ለአንድናት አይደለሽም አንቺ። አንድናት የምታደርገውን ሁሉ አድርጌያለሁ። ግድ እኔ ልጅ ስለወለድኩኝ መኪና መግዛት የለብኝም ወይ ቤት መግዛት የለብኝም። ባለኝ ጥግ አሳድጌያለሁ። በቃ እሷ ናት ያስጠጋችኝ በወቅቱ። አሁን ደግሞ በቃ አልፈልግሽም ውጭልኝ ስትለኝ ደግሞ ሌላ ቦታ ጥግ ፈልጌያለሁ። ለምን ጎዳናም ቦታ የትም ብሆን ልጄን ይዤ ነው የምፈልገው፣ ልጄን ነው የምፈልገው። ልጁን ግን በቃ ጭንቅላቱን በጣም ቀይረዋለች። በቃ ትልቅ ነገር እንደሚያጓጓው ብልጭልጭ ነገር እንትን እንደሚለው እንኳን ሌላ አባቴ አስተዋውቂኝ ብሎኝ የሆነ ወቅት ላይ አባት አስተዋውቀሃለሁ ቆይ ብዬ አባቱን ደውዬ እባክ እወቀው ቢያንስ ሳንቲም አልከለከልኩም፣ ለምን አታውቀውም ለምን አታየውም ስለው እሺ ብሎኝ ካለ ወዲህ እሷ መሀል ገብታ ልብስ የምትፈልገውን ነገር የምታደርገው የምፈልገውን ሁሉ አድርግልሃለሁ አባቴ ብለህ እንዳትጠየቅ ከዚህ በኋላ ብላ አለችው ስትለው እሺ ብሎ እሷ እንደውም አልፈልገውም አለኝ። ከዛ ወዲያው መልሶ ማለት ነው ወዲያው ሄዳ እሷ እኔ ከነገርኩት በኋላ እሷ ወዲያው ሄዳ ብር ተቀብላ ልብስም ጫማ መጫወቻ ምናምን ምናምን ገዛችለት። ያው በአባቱ ብር ማለት ነው የምትጠቀመው በአባቱ ብር ነው። ግን እኔ አሁን በኋላ መጀመሪያ አባቱን ብታገኘው አንቀ ግደለው፣ ትንሽ ቆይተ በቲራ ጠልፈክ ሱቁንም ንብረቱን ትቀማለህ ምናምን አይት እንደዚህ ነው የምትመክረው ለሱ ማለት ነው። ከፍ ካለ ወዲህ ደግሞ እኔንም እንዲመታና አጠገቡ ዞር ምን ትጠቅሚያለሽ? አንቺ ምንም ጥቅም የለሽም። እዚህ ቁጭ ከመተብተብ ሌላ ምን የምትሰሪውን ነው ምናምን በቃ ንቀት። እንኳን እኔን እናቴን አሳልፎ እንዲናገር እናቷ የሆነች ሞኝ ነገር ናት ምናምን እያለ እናቴን ድረስ አሽሟጦ እንዲናገር ታደርጓል። ቤተሰቦቼን በሙሉ እንዲጠላ ማለት ነው። እንግዲህ ይሄም ሁሉም የሆነው የዘጠኝ ዓመት የአስር ዓመት ልጅ ላይ ነው ማለት ነው። እስኪ አክስቴ የምትያትን ሴት በስልክ ለማስገባት ጥረት እያደረጉ ነው። መሸጋገሪያ ሙዚቃ እንሰማለን፣ ተመልሰን እንመጣለን። አስታራቂ የሬዲዮ ፕሮግራም ነው እያደመጣችሁ የምትገኙት። ዛሬ እዚህ ስቱዲዮ ባለታሪካችን ገነት ከኛ ጋር ትገኛለች። ስለተፈጠረው ነገር ስለሆነው ነገር እየነገረችን ነው የምትገኘው። ለአራት ዓመታት ፍቅረኛ የነበረው ሰው ሐሙስ ተለያይተን እሁድ ሌላ ሴት አገባ ብለው ከነገሩኝ በኋላ ይቅርታ አድርጌለት በወልድለትም ልጄን አክስቴን ነጠቀችኝ ብላ እዚህ ስቱዲዮ ስለተፈጠረው ነገር እየነገረችን ነው። በፍቅር በትዳር በቤተሰብ በማህበራዊ ግንኙነታቸው ችግር ያጋጠማቸው በደል የደረሰባቸውን ባለታሪኮች በዚሁ ፕሮግራም ታራቂ ሐሳብ እንዳኛለን። ምንም አይነት ጉዳይ ቢኖራችሁ መደወል ትችላላችሁ። 0902359935 ላይ ከደወላችሁ ቤዛ ታስተናግዳችኋለች። 0902359935 ላይ ደውሉ። ቢሮ ለመምጣት ለምትፈልጉ ደግሞ ጀሞ ሚካኤል ቤተክርስቲያን አጠገብ እግዚአብሔር ይባረክ ህንጻ ሁለተኛ ፎቅ ላይ እንገኛለን። ከሰኞ እስከ ቅዳሜ እናንተን በጉዳያችሁ ዙሪያ እናገለግላችኋለን። ቢሮ የስነ ልቦና ባለሙያ ፍሬወይኒ ትገኛለች። አዲሱ እናንተን ለማማከር ዝግጁ ነው። ቤዛዊት መሰለ እናንተን ለማስተናገድ እንግዲህ ሁልጊዜ ዝግጁ ሆና በስልክ ትጠብቃችኋለች። የተለያዩ ባለሙያዎችን ቢሮ አሉ። ጎብኙንና በጉዳዮቹ ዙሪያ አብረናችሁ እንድንሰራ ፍቀዱልን ነው የምንለው። ያለምንም ክፍያ በነፃ የምትስተናገዱበት እጅግ በጣም ዘመናዊ ቢሮ ነው ያለን። ደውላችሁ ቀጠሮ ማስያዝ ትችላላችሁ። 0902359935 ላይ ገነት አክስትሽ ጋር ለመደወል ጥረት እያደረግን ነው። አዲስ ነው እየሞከረ ያለው። እሷንም አናግራሃታል? እስኪ ከዛ በኋላ ሲደወል ግን ዝግ ነው ስልኩ አይደል? አዎ፣ አጋጣሚ ነው ያው የተወሰነ ማናገር ጀምራ ነበር። ያው ፕሮግራሙን እየሰማች ነው። በዚህ ምክንያት ያው ትንሽ ስሜታ የሆና ነው ስልኩን የዘጋችው። ግን በቀጣይ ቢሮ ላይም ስለመጣች በቀጣይ ደግሞ አብረን ምንሰራቸው ነገሮች አሉ። ነገር ግን ዋናው ወደ እንትኑ ስንሄድ እሷ ተጎድታለች። ልጄን ነው የምፈልገው
እስከዛሬ ላረገችልኝ አመሰግናለሁ ነው እሷ የምትለው። እስከዛሬ ላረገችልኝ አመሰግናለሁ። ነገር ግን አሁን እናትና ልጅ መካከል ስለገባች ይሄን ነገር በትክክሉ ተፈቶ እኔ መልካምነቷንም ውለቷንም ሳረሳ ነገር ግን ከልጅ ጋር ደግሞ እንግላይ አልፈልግም የሚል ነገሮች ስላሉ እኛም እንዳስታራቂ እንደ ባለሙያም አንድ ቤተሰብ በትክክሉ መልካምነቱም እንዳለው ነው እንዲቀጥል ከማድረግ አቋያ እሷም ያው ሁለቱ ቁጭ ብለው እንዲደራደሩ እንዲመካከሩ እርቅ እንዲሆኑ መልካም ነገሮቻቸው ስለሚበልጡ በዚች ትንሽ ነገር ደግሞ ሌላ ችግር ውስጥ እንዳይገቡ እኛ በቢሮ እኔ በስልክም አግኝቻታለሁ ቢሮ መጣለች አናግረናታል ጉዳዩ እንድታስረዳን ጥረት አድርገናል። ዞሮ ዞሮ ለዚህ ልጅ ጥቅም ነው አክስትም ይሄን ነገር ልታደርግም ትችለው ለልጁ ጥቅም ነው በያስባለሁ እናትም ለልጅ ጥቅም ነው በያስባለሁ ይሄ ነገር የሚሆነውና እሳቸው ቢገኙልና በስልክ ሐሳባቸውን ፕሮግራማችንን ሚዛናዊ ማድረግ አለብን። ሁለት ወገንን ነው መስማት ያለብን። እናት ነኝ የምትለውንም ሴት አክስት ነኝ የምትለውንም ሴት በስልክ አስገብተን መስማት ስለምንፈልግ ነው የደወልነው። እንሞክር እንግዲህ ቤት እንሄዳለን አብረን ሄደን እናስተናግዳለን። ሰዓታችን ስላነሰ ነው። አንቺን ግን በጣም አመሰግናለሁ። አድማጮቻችን ስላደመጣችሁን አመሰግናለሁ። 0902359935 ላይ ደውሉልን። ምንተስኖት ይልማ ነኝ። ቤዛና አዲሱ ከኛ ጋር አብረው ሰርተዋል። ጌች ቴክኒኩን ሲቆጣጠርልን ነበር። እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።